السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ሁለተኛው አስል ወደ ሁለተኛው አስል ከመሄዳችን በፊት ጉዳችንን እናቅ ዘንድ ሽርክን ኩፍርን ዲን አርጎ አቀረበላቸው አይደል ሸይጣን ያለው? ይሄው እናንተ ፊት ለፊት ያዝኩት መጽሐፍ ምን ይላል? ምን ይላል? አራት አይናዎቹ አራት አይናዎቹ ይላል። አራት አይን ኖሯቸው አይደለም የጥንቆላ መጽሐፍ ነው። የሚያሳዝነው ደግሞ የገዛሁት የት ነው በሉኛ? የት ነው በሉኝ? አንዋር መስጂድ። መስጂድ ያላህ ቤት ነው አይደለም? አራት አይናዎቹ ማለት ይሄው እዚህ ጋር ፊት ለፊት ያሉት ሰውዬ መነጸርም አለበሱም ልብ በል። መነጸር ቢለብሱ ሁለቱ መነጸርና ሁለቱ አይን ብለን አራት እንልላቸው ነበር። አራት አይናዎቹ ማለት ምን ማለት መሰለ? የሩቁን የሚያዩ ማለት ነው። እንዳለ አርስቱ የተሞላው በጠንቋዮች ነው። ጠንቋይ ማለት የሩቅ ዕውቀት አላቸው የሚባሉ ሰዎች ማለት ነው። ከነዚህ ውስጥ ስለ አንዱ ልጥቀስ። አገራችን ላይ ደጋግሞ ሰዎች ስለሚያወሩለት መጀመሪያ የሩቅ ሚስጥር ለማን ነው? ምን አይነት ለማን ነው? በጠቅላላ ወለላሂ ገይቡ ሰማዋቲ ወልአርድ የሰማይም የምድርም ገይብ የሩቅ ሚስጥር በጠቅላላ ለማን ነው? ለአላህ አንድ በል። ሁለተኛስ ከመልእክተኞቹ ደግሞ ለፈለገው ብቻ ምን ያደርጋል? አላህ ያሳውቃል። ያውም ያሳውቀው ምንድን ነው? ሁሉንም ነው እንዴ? አይደለም። ለነብይነቱ የሚጠቅመውን የሩቅ ሚስጥር ብቻ ያሳውቀዋል። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም የሩቁን ያውቃሉ? አያውቁም። ቂያማ መቼ ነው ብሎ ሲጠይቃቸው ጅብሪል አላቅም አሉት። ምልክቶቿን ንገረኝ ግን ሲሉት አላህ ምን አድርጓል ማለት ነው? ምልክቶቿን ለነብዩ ሰለላሁ ዐለይሂ ወሰለም አሳውቋል። ይሄ ከምንድን ነው? ከሩቅ ሚስጥር ነው። አሁን ከነገርኳችሁ ውጪ ማንም ሰው የሩቅ ሚስጥርን አውቃለሁ ብሎ ቢመጣ እንቀበለዋለን? አንቀበለውም። ጠንቋይ ነው የምንለው። ማንም ይሁን ማን። አገራችን ላይ የሼህ ሁሴን ጅብሪል ትንቢት ይባላል አይባልም? ይባላል አይባልም? እሱ ራሱ የሚሸጠው ደግሞ የት ነው? አንዋር መስጂድ፣ በኒ መስጂድ፣ ፍሎሃ መስጂድ። ተመልከት። ወአነ ልመሳጅደ ሊላህ ፈላ ተድኡ ማአላሂ አሃዳ። መስጂዶች በጠቅላላ ለአላህ ናቸው፣ ከሱም ጋር አንድንም አትጣሩ ብሎ ሲያበቃ አላህ ይሄው የእሱ መብቶች የሚሸራረፉበት ሽርክ፣ ኩፍር፣ ጥንቆላ የት ነው የሚሸጠው? መስጂድ በሮች ላይ ማለት ነው። ላንብብልህ። ሸህ ሁሴን ጅብሪል ለማን የገጠመውን? ለአጼ ቴዎድሮስ። ቦታው ላይ አልነበርንም። የራሱ ተከታዮች ሸህ ሁሴን ማለት እንዲህ ብሎ ገጥሟል ሲሉን እኛ ምንድን ነው የምንለው? ከሆነ ይሄ ነገር ጥንቆላ ነው። ጥንቆላውን ደግሞ ውስጡን እንየው። አስገራሚው ደግሞ ይሄ ለማን የተጠነቆለ ነው? ለአጼ ቴዎድሮስ። አጼ ቴዎድሮስ ተብሎ አገራችን ላይ ስንማር የኖር ነው። መጨረሻ ላይ ራሱን የገደለ ሰው ነው አይደለም? ነው አይደለም? ነው። አሁን እስልምናን ሁሌ መፋረጃችን ነው። አንዴ የእስልምናውን ህግ እንቶ ሀታ ክርስቲያኖቹን ሂድና ጠይቃቸው፣ በክርስትና ራሱን የገደለ ሰው የት ነው በላቸው። ፍትሃትም አይደረግበትም ይለዋል። ፍትሃት ማለት እነሱ እንደዚህ ታጥበው ምናም እንትን ሬሳ ሳጥን ውስጥ ገብተው ቤተ ክርስቲያን ሄዶ ይጸለይበታል። ምን ይለዋል? ፍትሃት እንኳን አይደረግበትም፣ ራሱን የገደለ ሰው የገሃነብ ነው ይለዋል። ሸህ ሁሴን ጅብሪል ሙስሊም ተብዬው ምን እንዳለ ልንገር። እኛን አታድርሰን እንዲህ ያለው ወቅት በማለት የትንቢታቸውን ንግግር ፍርድ የጀመሩት ከዚህ በኋላ ነው። በዚያ ወቅት ለአጼ ቴዎድሮስ እንዲህ ብለው ትንቢት ነግረዋቸዋል ይባላል። እንግዲህ የወንድነትን ሱሪ እንደታጠቅሃት የምትቀር አንተ ብቻ ነህ። ካሁን በኋላ ይቺ አፈር ወንድ አታበቅልም። እስከ ዓለም ዘላለሙ ስምህ ሲጠራ መመሪያ ሆኖ ይኖራል። ነብስህ ለጀነት ትሆናለች። ሰማችሁኝ? ነብስህ ለጀነት ትሆናለች። አስገራሚው ባላህ ፍቃድ፣ አላህ ያግዘኝ፣ ሌላ ድምፅ ፋይል እንሰራለን። ጄቲቪ የሚባል አለ፣ ልክ ኢቲቪ ኢቢኤስ ምናምን እንደሚሉት እዛ ላይ የኢድ ፕሮግራም ብለው ሐሰን ታጁን
ሙፍቲ የሚባለውን የኛን ሀገር ሰውዬ ሌሎች ሰዎች ይሄ አደም ካሚል ረዳት ፕሮፌሰር ሚሉት እና ዲኖ መሰለኝ ድምጹ አጣራለሁ ስለዚህ ሰውዬ ወልይ ነበር ብለው አያፍሩ ጄቲቪ ላይ በኢድ ፕሮግራም ለሙስሊሙና ለክርስቲያኑ ጄቲቪ ለሚያይ በጠቅላላ እስልምና ማለት ይሄ ሰውዬ እንደሆነ አርገው ሙፍቲ የሚባለው ምን ይላል መሰለኝ በከራማና በሙዕጂዛ መሃል የስም ልዩነት እንጂ አለ ይሁን ውሸት ስማ የስም ልዩነት እንጂ ሁለቱም ያው ነው አለ ከራማ ወልይ ላይ የሚከሰት ነው ሙዕጂዛ ነብይ ላይ የሚከሰት ነው አለ እና ከሽፍ የሚባል ነገር አለ አለ ቃል በቃል ድምጹን ያው ሰው ላለመበደል እስከዛሬ በደለን እንደማናቀው የራሱን ድምጽ ያስገባን ለወደፊት እንሰራለን አላህ ያግዘን ምን አለ ከሽፍ ማለት አለ እዚ ቁጭ ብለ ለውህል ማህፉዝ ነው የምትመለከትበት አለ ለውህል ማህፉዝ ማን ይቀርበዋል ደሞ ማን ይቀርበዋል ሲጀምር ለውህል ማህፉዝ ያውም ሸውሰይን ጅብሪል ምን ይባልለታል ጠጅ ይጣጣ ነበር ይባላል ጠጅ የሚጣጣ ሰው ለውህል ማህፉዝ ሄዶ ላይ አስገራሚው የኛ ሀገር ሙፍቲ ተብዬ ምን ይላል ለሸውሰይን ጅብሪል የተከሰተው ይሄ ነው አለ ጥሩ የራሱን ንግግር ይዘን ሄድ ነብዩ ሰለላሁ ዐለይሂ ወሰለም ውዷ ባለቤታቸው አኢሻ ረዲየላሁ ዐንሃ በዝሙት ስትታማ እሱ እንደሚለው ሙፍቲ ተብየው እንደሚለው ከሆነ ለውህል ማህፉዝ ላይ ያለው ናይተው አይ ንጹህናት ማለት ለምን አቃታቸው ነብዩ ሰለላሁ ዐለይሂ ወሰለም ያላዩት ለውህል ማህፉዝ ጠጅ የሚጠጣው ሰውዬ አየው ቢባል እና ምን አለ ተመልከት ካፊሩን አጼ ቴዎድሮስ ያውም ደሞ ራሱን አጥፍቶ የሞተው ምን ብለናል ሀታ በክርስቲያኖቹ ራሱን የገደለ ሰው ገነት አይገባም ብለናል አረ ይሄው እሱ ምን ይለዋል ነፍስህም የጀነት ተሆናለች አስገራሚው ደሞ የቱ ቃል መሰለ እስከ ዓለም ዘላለሙ ስምህ ሲጠራ መመሪያ ሆኖ ይኖራል መመሪያ ማን ነው ነብዩ ሰለላሁ ዐለይሂ ወሰለም ሊخرج الناس من الظلمات الى النور እነዚህን ሰዎች ተናገር እስቲ ምንድነው የምትባለው አንዱ ጭራሽ ምን እንዳለው ማለት ነው ወሎ ዳና ውስጥ ሽርክ ይሰራል አልኩኝ ዳና ውስጥ ሽርክ ይሰራል አይሰራም ይሰራል ፈልጋለሁ ብሎ አገኘ እኔ አሳለፍኩለት ጺሜን ይዞ ከመኪና ጋር አጋጨ ዳና ላይ ሽርክ አለ ትላለህ አለኝ ድፍን የወሎ ደረሳ ነው የሚጣላህ አለኝ ይኸውልህ ዘረኞች እንዲህ ናቸው ስለ ዘረኝነት በኋላ እንመጣለን ዳና ላይ ሆነ መካ ላይ ሆነ ሽርኩ ካለ ምን አንገበገበው ምን አገባው አሁን በሱ ቤት ለወሎ መቆርቆሩ ነው ተመልከት እንዴ ዘረኝነት ማለት እኮ ይሄ ነው ለሽርኩ ሁሉ የሚቆረቆር ሰው ማለት ነው ቶ የሰው ጺም ይዘህ ድፍን የወሎ ደረሳ ነው የሚጣላህ አልቀረብህም አንድ ሰው ወለዬ በመሆኑ ጀነት ይገባል አንድ ቦታ እኮ ሸርጥ አይደለም ጭራሽ ዘር የሚባለው ጉዳይ ተመልከት ሰዎች እዚህ ደርሰዋል والله ይሄ ያማኞች ባህሪ አይደለም ይሄ ነው ቆሻሻ ማለት ሁለተኛው አስል አልአስሉ الثاني ሁለተኛው አስል ሁለተኛው መሰረት امر الله الله سبحانه وتعالى عزز بالاجتماع بمسبسب بمن لاي بمن لاي في الدين بهيمانوت لاي በሃይማኖት ላይ አይደለ ዛሬ ሰዎች የሚሰበሰቡበትን እናየዋለን ወነሃ ከለከለ አን ተፈሩቂ فيه በዲን ላይ ከመለያየት ደሞ ምን አደረገ ከለከለ በምን ላይ በዲን ላይ አንዴ ሐቁ መስመር ከያዝን በኋላ ከዛች ሐቅ መስመር መለያየትን ከለከለ فبين الله هذا አላህ ደሞ ይሄንን አብራራው በያነን ሻፊአን የሚያሽር የሆነ ማብራራትን አብራራው تفهمه العوام عواموچ ترى يتبالوت سوچ من ما يقوم ميبالوت سوچ بميغباچو ملك راسو من ادرغو من ادرغو ابرارو الله ونهانا الله دمو كلكلن ان نكون اندنهون كالذين لك اندنزا تفرقوا يتلايو واختلفوا يتوزاغبو قبلنا كنيا بفيت اندنبروت اندانهون فحلكو طفو بزي مكنيات مالتنا وذكر اهونم دمو الله وسا انه اسو امر المسلمين مسلموچن مازازون بالاجتماع في الدين بهيمانوت لاي بهيمانوت لاي اندي سبسبو اندي سباسبو
ማዘዙ ምን አደረገ ጠቀሰ ወነሃሁም መከልከሉን ደሞ አን ተፈሩቂ መለያየትን فيه በዲን ጉዳይ መለያየትን መከልከሉን ደሞ እንደዚሁ ማለት ነው ወይዚዱሁ ይጨምርለታል ደሞ ማለት ነው ውዱሃን ማብራራትን ይጨምርለታል ሱናው የመጣ ጊዜ ማለት ነው ማ ወረደት به السنه ሱና የወረደበት ደሞ ልክ እንደዚሁ ምን ያደርገዋል ማብራሪያውን ከቁርአኑ አልፎ ደሞ ሱናው ደሞ ይጨምርለታል من العجب በጣም ከሚገርም ነገር ውስጥ አልኡጃብ في ذلك በዚህ ጉዳይ ላይ ثم صار كزم تكسته الامر نغرو الى اسكيون درس ان الافتراق من ليايت في الاصول الدين بدين مسراتوچ وفروعه بقرنچافوچوم وهو العلم اوقت تبلوسكي وسد درس والفقه فقههم تبلوسكي وسد درس في الدين بهيمانوت گودای አዋቂዎች ናቸው ሁሉ እስኪባል ድረስ ይሄን በደንብ ምን ያብራራዋል ምሳሌ ያብራራዋል ኢንሻአላህ እንጨርሰውና በምሳሌ እንመጣለን ወሳር الاجتماعው መሰብሰብ ደሞ በዲን ላይ እስኪሆን ድረስ في الدين በሃይማኖት ጉዳይ መሰብሰብ እስኪሆን ድረስ ወይንም ደሞ ወሳር الاجتماعው እስኪሆን ድረስ መሰብሰብ في الدين በሃይማኖት ጉዳይ لا يقوله አይለውም እኮ الا زنديق او مجنون ابد ወይንም منافق እስኪባል ድረስ ይሄንን ሚል ሰው በዲን ላይ እንሰብሰብ የሚባል ዛሬ ሀገራችን ላይ ራስ በተውሂድ እንሰብሰብ ስትል ምን ይሏል ሙናፊቆች የመንግስት ቀጥረኞች ይላሉ እነሱ ምንዋን ስለሚፈልጓት አሁን ማስረጃ ሊመጣ ሱፊ ይባላል ሀገራችን ላይ ያቃሉ እነሱ ሱፊ ውስጥ ገብተህ ደሞ ጦሩቂዎች የሚባሉ አሉ የጦሪቃ ሰዎች አብሬት ያብሬት ዊርዳለ ይሏል የዳና የቃጥባሪ ያልከሶ እንደዚህ መበታተኑን አንድ በል አህባሽ የሚባል አለ ይለም አለ ይለም ሰው ሁሉ ሰልፍ ይወጣበት ማለት ነው መጅሊስ ያዘው ተብሊግ የሚባል አለ ይለም ሺአ የሚባል አለ ይለም አለ እነዚህን ሁሉ እንተውና የኛ ዳዕዋ ሄ ነው አይደል እነዚህ ሁሉ ጥመቶች ናቸው ኢኽዋን የሚባል አለ ይለም አለ ወደ ሀገራቸው ይሂዱልን ወደ መጡበት እኛ መያዝ ያለብን ሶሃባዎች ባደራ በዛ መከራ ይዘውት የመጡት ሁለት ጊዜ የተሰደዱበትን የጥንት የጧቱ ነው ስትል ምን ይሏል ሙናፊቅ ብለዋል አላሉ ከዛስ የመንግስት ቅጥረኞች ከዛስ الى اخر الكلام ስለዚህ ይሄንን አስል ያዝልኝ امر الله بالاجتماع في الدين الله عزز በዲን ላይ መሰባሰብን ونهى عن التفرق فيه በዛም ዓለም ለያየት ዛሬ ሰዎች በመንደ ነው የሚሰበሰቡት اخوانዎች ባላቸው قاعده نتفق فيما اتفقنا عليه ويعذر بعضنا بعدا فيما اختلفنا فيه بتسمامنበት ጉዳይ እንሰባሰብ እንተጋገዝ ለዛም ነው አንድም اخوان አንድን تبلیغ ሲነካይታ አጣቀ ምን ስለሆኑ ሁለቱ መጤዎች ስለሆኑ ማለት መጤዎች ናቸው አይደሉ ከኋላ የመጣ አይናው ጠይባላላ تبلیغ اخوانም ቢነካ اخوان ሊለው ነው አንተ ተላንት አይደል እንደ የመጣችሁት ሊለው ነው اخوان تبلیغም ቢነካ እንዴ የዛሬ 70 አመት አይደል እንደ የመጣችሁት ሊለው ነው ስለዚህ ሁለቱም ተቻችለው በተስማሙበት ጉዳይ ይሰበሰባሉ ብዛት ደሞ ያስፈልጋቸው ይለ ሰው ቁጥር ከኋላ ኮ ስትመጣ ሁሉ ጊዜ ነው አዳዲስ ድርጅቶች ሲከፈቱ ቋሚዎችን ለመቋቋም ምን ያረጋሉ ቦነስ እንሰጣለን እንዲህ እናረግም ምናምን ይላሉዋ ፖለቲከኞችም ልክ እንደዛው ይሄን ልናረግ ይላሉዋ አንድም ኢኽዋን ሱፊዮች ምትሰሩት ሽርክ ሊላ ይችላል ለምን ሱፊዮች ምናምን ካለ ቁጥር ይቀንስበታል አይቀንስበትም አንድም ተብሊግ ስለ ሽርክ መናገር አይችልም ለምን በአካባቢ ሀቅ ከገባ ምን ሊሆን ነው በየሄደበት መስጂድ ሁሉ በር ይከፈትለታል እንዴ ይከፈትለታል አይከፍ ስለዚህ የሆነ መስጂድ ይሄዳሉ ዳዕዋ ሊያረጉ በነሱ ቤት ማለት ኹዝቤ ዲያ ረሱላህ ቢባሉ ከዚህ ሂዳያት ሚባላል ሲወጡ ሚሰጣቸው በአካባቢ ሀቅ እንዳትገቡ ሽርክ የለ ቢዳአ የለ ሱና የለ ተውሂድ የለ ዝም ብላችሁ ብቻ ኹሩጅ ፊ ሰቢልላህ ብላችሁ ስድስቷን መሰረት አስተምራችሁ ስጋችሁን በልታችሁ ጫት ለሚቀመው ጠጉን ይዞ እንዲቀም ፈቅዳችሁ ሲጋራ ሰው ሲያጨስ ብታዩ መፋቂያ ነው ብላችሁ በሰላም ተመለሱ ይባላል ነው አይደለም የነሱ ዳዕዋ
ነው አይደለም የነሱ ዳዕዋ ስለዚህ እጅቲማ ብለው የሚጠሩት የትኛው ነው በባጢል ላይ ወደ ኡነተኛው አንድነት እንድንመጣ አይፈልግም ለምን ወደ ኡነተኛው አንድነት ከመጣህቆ ማጣራት ሊኖር ነው አላህም ብቻ ያዙትና በሱ ላይ የሚያጋሩት አንድ ሶፍ ላይ ይሰለፉ ስለዚህ ስትል ሁሉም የየራሱ ምን አስቀመጠ የየራሱ መፍቴ ያስቀመጠ ኢኽዋኖች ምን አሉ መስተካከሉ ሊፈጸም የሚገባው ከላይ ወደታች ነው አሉ ከምን ወደ ምን ስልጣን ይዘን ነው ሸሪዓን ምናውጀው አሉ ግብጽ ላይ ስልጣን አላህ ሰጥቶ መከራቸው አይደለም ሸሪዓ ሊያውጁ በግብጽ እስላምና ክርስቲያኖች መካከል ያቂዳ ልዩነት የለም ብሎት መሐመድ ሙርሲ ቁጭ ስለዚህ ቤት ከየት አይገነባም ከላይ አይገነባም ከየት ነው የሚገነባው ከመሰረቱ ምንድነው ተውሂድ ነው ተጠየቀ ደሞ እጅ ስለመቁረጥ ምንድነው ያላችሁ ሐሳብ ተባለ ይሄ ላላላላላ አረብኛው እንደዚህ ነው ላላላላላ ምትለው ምን ስትሆን ነው አረበ ፍጹም ማለት ነው هذا احكام الفقه يا ብሎ ቁጭ አደረገው የፍቂህ መስአላ ነው ብሎ ገደለው ነብዩ ሰለላሁ ዐለይሂ ወሰለም ግን ምን ያሉበት ፋጢማን እኮ በጣም ነው የሚወዷት ከልጆቹ ሁሉ ፋጢማ ሰርቃ ብትመጣ እጇን ቆርጣው ያሉበትን ጉዳይ ስልጣን ሲይዝ ምን አለ የሚገርመው መሐመድ ሚል ስም ነው ያዘው የማንን የነብዩ ሰለላሁ ዐለይሂ ወሰለም ስም ስለዚህ ስልጣን ምን ያረግልሃል ስልጣን ሳቲ ስንት ቁም ነገር መስራት ትችላለህ አትችልም ቤተሰብን ከሽርክ አጽዳ ራስን ከሽርክ አጽዳ ወላሂ ለማህበረሰቡ ትልቅ ስራ ሰርተሃል አላህም ዘንድ ከሰባት ሰማይ በላይ ተወድሰሃል ስለዚህ በዲን መሰባሰብ እነሱ ዘንድ ምንድነው መለያየት ነው በዲን መለያየት እነሱ ዘንድ ምንድነው መሰባሰብ ነው ምን ይላሉ አንድ ነንኛ ማንንም አይለየን ብለው ነው አረል ባለፈው ነሽዳ ያወጡት እነማ አላህ ሁሉ ቦታ ነው ሚለው ልብ በልልኝ ኹዝ ቢየዲ ያ ረሱላህ ሚለው የቦረናው ደግዬ እርዱኛ አባብዬ ሚለው ሁሉ ምን አሉ አንድ ነንኛ ማንንም አይለየን አለ ሸይጣን እኮ በደም አርጎ ለያይቶ ጨርሷል ለያይቷቸዋል ሊሆኑ የሚገባው ምን ነበር አንድ አላህን በማምለክ ላይ አንድ ሊሆኑ ነበር አይደለም የሚገባው ነበር አይደለም የሚገባው ይሄን አርስት እኮ ማውራታችን ራሱ ይሄው kitabu ራሱ ምታወራው ስለምንድን ነው ሚን አጀበል ኡጃብ ብላ አይደለ ገርሞ ከሚገርም ነገር አንዱ ተለያይተው አንድ ነን ይላሉ አንድነቱን ደግሞ ልዩነት ብለው ይጣሩታል የትኛው እኛ ምን እንላቸው ሽርክ መንዙማን እዛው ሰድ ትለዋለ በታተናችሁን ይላል በዚህ ቦታማ መበተን ባለብን ቦታማ እንበተናለን ፈሊላሂ ልሐምድ ይሄ እና ኢብራሂም ዲን ነው አይደለ ነው አይደለ ምን ባደረገ ጊዜ እናንተንም ካላህ ውጭ ምታመልኩትንም ጠይ ይሄዳለው አለ ጥሎ ሄደ ጥሎ ሲሄድ አላህ ምን ሰጠው ወሐብና ለሁ اسحاق ويعقوب ኢስሐቅና ያዕቆብን ደግሞ ሰጠነው አለ ከመቼ በኋላ ሙሽሪኮችንና ሽርካቸው ትቶ ከሄደ በኋላ ታስተምራቸው አለ ቆይ እውነት እነዚህ ሽርክ ለሚሰሩ ሰዎች ማን ነው የሚያስብላቸው ሽርካቸውን ሽርክ ነው ብሎ የነገራቸው ሰው ነው ወይስ ይሄን ነገር አትንኩት ተከድኖ ይብሰል ጀሃነም ውስጥ እኮ ተከድነው እንዲገቡ ነው እኮ ተከድኖ ይብሰል የሚባለው ምንድነው ምግብ ነው አይደል ከነ ሽርኩ ተከድኖ ይብሰል ካልከው ጀሃነም ሄዶ ይቀቀላል አይቀቀልም ደሞ አስገራሚው እኮ ሽርክ እናቶችና አባቶች ነው የሚሰሩት ጥሩ አንተ በእናትና በአባት ትጨክናል እናትና አባት ማለት ለኛ ምንድናቸው ንገረኝ ከኛ ምንም ጥቅም ሳይያስቡ ገና በቃ ምንም በቃ سنታይ ራሱ እኮ ይኖራል ይሞታል በሚባል ደረጃ ባለን ጊዜ ሽንታችንን ያጠቡ አራችንን እየጠረጉ ያሳደጉን እናትና አባት ጥሩ እንደሚሰሩትም ካመንከለን ጥሩ በእናተ ላይ ተጨክናለ እሷ ባንተ ላይ በማትጨክነው ተጨክንባታል እናቱን ተውሂድ ማስተማር ትቶ አልጀዚራ ይሰማልኛል ቢቢሲ ይሰማልኛል እሺ ጨካኝ ነው አይደለም ምን አጀበሉ ጃብ ልበል እንግዲህ ጨካኝ ነው አይደለም ቆይ ከዚህ የበለጠ ጨካኔ ምን ታቃላችሁ ጨካኔ ማለት የሆነ ታክስ ምናምን ሲሰበሰብ ነው እንዴ ጨካኔ ምን ነው እኮ ዱንያ ነው ደሞ እንዳትጠራጠር እዚህ በባለ ስልጣናት እየተሰቃየህ ያለው ካላህ ጋር ያለንን መብት አበላሽተ ነው ኢንተንሱሩላህ ينصركم هذا شرط رحمته على شرط يمطال لب بل ايهني يزلي رحمته على شرط يمطال ايهو اتشي تنفاش اني اندمتنفسو كافر ميتنفساتال مجرمو مسو يتنفساتال
ነፍሰ ገዳዩም ይተነፍሳታል። ድል ማግኘት ግን ሸርጥ ይፈልጋል። አቂዳህን ሳታስተካክል አስገራሚው መች አቂዳ ማስተካከል ብቻ ያቂዳ ጣላት ሆነ። አቂዳን የሚያስተምሩ ሰዎች ጣላት ሆነ። ሰው ቁርአን እንደይቀራ ለመንዙማና ለነሺዳ ወገብህን አስረ ወላይ ሲንጣጣ ሰውየው እንዲ ማውራት ይችላል ወይ ነው ያልኩት። ብዙ ሰምቸው ስለማላቅ ድሮ ቃላቶቹን ስክትክትክትክት ምናምን ሲያረጋቸው እንዲ መናገር እየቻለ ነው ስለ ሽርክ ማይናገረው አልኩኝ። አዘንኩኝ። ወሎ እሱ ተወልዶ ያደገባት ሀገር በሽርክ የተወረረች ናት። የቀብር አፈር የሚበላበት ምን የታያቺ ምላሱ የተሄደች በአላ እንደዚህ ነገሮች በቃ አሰካክቶ ምናምን እንደ መሪ ኮት ለብሶ ታታታታታታ ምን አለ ወአቡዱላህ ወላ ትሽሪኩ ቢሂ ሸይአ የቦረናው ደግ ይርዱኛ አባብዬ አይባልም። ማጨሻ አይመለክም። ምንድነው ሞከል አይታረድም። ጀግንነት ማለት እኮ ይሄ ነው። ያውም ኢኽላስ ከተጨመረበት ዝም ብሎ መንጣጣትም አይደለም። አላህ ኢኽላስ ይስጥ። የታል ጀግንነታቸው? አቤት ንግግር ሲያቆ ይባላቸዋል። ምን ነው ስላላህ ቃል በሚያቆት ንግግር ለዚህ ህዝብ በተንተን ዛሬ አንተ ምከር እንጂ የሚለወጥ ሰው አይጠፋ ሳሆነላ። ትላንት ጫት ሲቅሙ የነበሩ ትላንት የሽርክ መንዙማ ሲሉ የነበሩ ትላንት ቀብር ሲመላለሱ የነበሩ ሰዎች ናቸው አይደሉም ዛሬ ሱኒ የሆኑት? በማን? አንደኛ በአላህ፣ ሁለተኛ የሱና ሰዎች በሚያደርጉት ጅሁድ፣ የተውሂድ ሰዎች በሚያደርጉት ጥሪ። ሸሚስባ ሐፊዘሁላህ እዚህ በስልጤ ያሉት ታውቃላችሁ፣ ድሮ ራሳቸው ሽርክ የሚሰሩ ሰው ነበሩ። ስንት ነገር ብትንትና አደረጉ። ገባቸው። ሲገባቸው ሃሎ ሃሎ ይዘው ትላንት ያጠፉትን ዛሬ ያስተካከሉ። ዛሬ 400-500 ደረሳ ይዘው ያስቀራሉ። ልብ በል፣ ይሄ ሁሉ ሰው በደረስነት ነው ያለው። በየቤቱ የተቀየረውን ደግሞ አልጠቅስልህም። ግን እንዴት ዝም ትላለህ አንተ? አስገራሚው ዑለማ ተብለው አሊም ዳኢ የሚባሉ አሁን ብዙ ናቸው አይደል? ገሌ እኮ ኡስታዝ ነው ይባላል። ጫነው እስቲ በመኪና ሀብታሞቹ የሚያውቁትን ወሬ አብሯቸው አውርቶ በመኪና ጭነውት ማለት ይወርዳል። ደግሞ መሆን የነበረበት ምንድን ነው? እነሱ የሚያውቁትን ወሬ ለእነሱ ተውላቸው፣ የማያውቁትን ወሬ ንገራቸው፣ የረበል ዓለሚንን ወህይ ንገራቸው። እንዴት ብለው መነገድ እንዳለባቸው፣ እንዴት ብለው ወደ አላህ መቅረብ እንዳለባቸው መንገድ ግዴታው ነው አይደለም? እነሱ የሚያውቁትን ወሬ እንዴት ነው ንግዱ ምናምን ይላቸዋል። እነሱ እኮ ከጓደኞቻቸው ጋር የሚያወሩትን ለእነሱ ምን ነበር አሁን የሚያስፈልጋቸው? ደግሞ አኼራን የሚያስታውሳቸው ነው አይደለም? ሁሉም አሁን አንድ ከሆነ እንዴት ነው ነጃ የምንወጣው? ዛሬ ሰዎች ምን እስከ ማድረግ ደርሰዋል? ኪታብ የሚቀራበትን የእሁድ ቀን ፕሮግራም እየሰረዙ ስፖርት መስራት አለብን። መስራት የፈለገ ይስራ፣ መቅራት የፈለገ ይቅራ። ስፖርት ነው መስራት ያለብን። ይህ ስፖርት የምትለው ስለምን ብቻ ነው የሚያወራው? ስለ ጡንቻ ብቻ ነው አይደል የሚያወራው? አትስሩ ማለት አይደለም። ልብ በል። ልብህ ተበላሽቶ አቂዳን ሳታቅ ከዛ መሄጃ ከጠፋ አላህ ካዘነላቸው እውነተኛዎቹ ውጭ አብዛኛው ሰው ይቀራል እንኳ የሚባለው በዚህ መንገድ ነው አይደለም የሚቀራው? ከመግሪብ እስከ ኢሻ ተመልከትልኝ፣ ብዙ ማትሄድ የሀብታም ሰፈር የሚባሉትን ያቸው። ብዙ ሙስሊም አለበት እያልን ምን ለፍፈው፣ ከመግሪብ እስከ ኢሻ ካፌ ነው የሚቀመጡት። አብዛኛዎቹ 40 ሞልቷቸዋል፣ ሽበት ቀላቅሎባቸዋል። ልጅ ሊድሩ 1 ዓመት ወይ 2 ዓመት ነው የቀራቸው። ከመግሪብ እስከ ኢሻ ሴት አስተናጋጅ ያለበት ካፌ ገብተው ተርበህስ ገባህ ይባል። እራት ልትሄድ ነው ወደ ሚስት ወደ ልጆች፣ ካፌ ገብተ ከመግሪብ እስከ ኢሻ እንዲህ ብለ ስለ ኳስ ሲሆን ቆይ አንዴ ድምፁን ጨምሩበት ምናምን ትላለ ከነጽማ አለማፈረ። ከዛ አዛን ይላል። አዛን ሲል ትንሽ 1-2 ደቂቃ አለ ይላሉ። ኢቃም ሲል ሂሳብ ይከፍላሉ። ኢቃም ሲል ነው ሂሳብ የሚከፈለው? እና እናንተ ንገሩኝ እስቲ ሂሳብ የሚከፈለው ኢቃም ሲል ነው? ከዛ 2 ረካ እያመለጣቸው ይደርሳሉ። ከዛ መስጂድ በደረሳችሁበት ስገዱ ነው አይደለም የተባለ ነው። ይሮጣል መስጂድ ይረብሻሉ፣ ሰው በኹሹ እንዳይሰግድበት ደረጃው ምናምን። ለምን? እዛ ካፌ ያባከናትን ጊዜ እዚህ ሰላት እንዳመለጠው ለመምሰል። ለሰላት ተቀድሞ ነው አይደለም የሚገባው? ሞት እየነጠቀን እያየ ካፌ ቁጭ ከመግሪብ እስከ ኢሻ። እሺ አንድ ቀን ጥሩ የሆነ ጉዳይ ኖሮት ከሰው ጋር ሊያወራ ነው ከአመት እስከ አመት። ከፊሉ ደግሞ ሲጋራውን ያጨስን መስጂድ በር ላይ የሚረገጥ ቦታ ጠፍቶ አልገባም። በእግሩ የት መስጂድ በር ላይ ሀዲት አለ። የሰው ልጆችን አዛ የሚያደርጋቸው ነገር በጠቅላላ መላይካዎችን አዛ ያደርጋቸዋል። ቶ መላይካዎችን አዛ አድርጓል ይሄ ሰውዬ።
አጠገብህ ደሞ ሲጋራ የሚያጨሰው ምን ያለው የሚከብደው ወንጀል ነው። ሲጋራ ጨሶ አንተና ዛ ያርጋል። ሽንኩርት እንኳን ነጭ ሽንኩርት በልታችሁ መስጂድ እንዳትመጡ ተብለን አሁን ደሞ ሺሻም ይባል ደሞ መጥቷል። ይሄ ሁሉ ያየሽ ይያለ ሸርጡን ሳናሟላ ስለምን አወራለን? ስለ ነስር እናወራለን። ፌስቡክ አላ ኢነ ነስረላሂ ቀሪብ የጅምልክት በደም የተሰራ ምና والله በሬ እንኳን አርዶ እኮ ማያቅሰው ነው እኮ ደም በጁ ይዞ ምና እንደዚ በግስ ይታረድ እኔ ማየት ከብደኛል ሚለው ሰውዬ ተመልከት እጁን እንደዚ ምናምን ደም ምናምን አስይዞ ማለት ነው። የት ነው ያለነው ያላህ ባሪያዎች? ወይኔ ሶሪያ፣ ወይኔ ፍልስጤም። والله እኛ ፍልስጤም መጥቀም ከፈለግን በወሬ አይደለም፣ አንደኛ ዱአ ማድረግ፣ ሁለተኛስ በእኛ ወንጀል ነው አይደለም ዓለም ላይ ሙስሊሞች እየተቀጣን ያለ ነው በሁላችንም ማለት ነው። እስቲ ግዴታ የተደረገብንን እስቲ መስጂድ ክፍያ የሌለው ሽንት ቤቱ ማይሸጥ ስገራሚ ቆ ነው ደስ ብሎ ማንንም በሰላም ገብተ ያለ ማንንም ማጨናነቅ ምትልበት ቦታ አለ ልብበል። ከዚህ ቦታ ርቀዋል፣ አላህ ካዘዘው ተርቋል። በል እንዲያውም ለቢዳአ ጠበቃ ሆነዋል፣ ለሽርክ ጠበቃ ሆነዋል። ከዛ ኢነ ነስረላሂ ቀሪብ ይኸው አላህ የሚለውን ደግሞ ሌላ እንቀጽማ ኢን ተንሱሩ ላህ የንሱርኩም። ሼክ አልባኒ የአላህን ህግጋት በመታዘዝ ምን ብታደርጉ ቀጥ ብትሉ አላህን ብትረዱት አላህ ይረዳችኋል። በዚህ እንጨርሳለን። ፈበየነ ላሁ ሃዛ በያነን ሻፊአን በቃ የሚያሽር የሆነ ለማንም ግራ የማይገባ ግልጽ በሆነ መንገድ። ስለዚህ ከዚህ ምን ያዝ? ድምፃችን ይሰማ እንደሚለው ተብሊግም ሱፊይም አሻኢራም ሰለፊያም አንድ ናቸው እንደሚለው አይደለም። አንድ አይደለም፣ አንድ አይደለም። አብ ለምሳሌ አሁን በነሷራዎች አንድም ሶስትም ነው ይላሉ አይደል? እኛ ሙስሊሞች ሊገባን አይችልም አይደል? ይሄ ነገር አንድ ነገር አንድ ነው፣ ሶስት ነገር ሶስት ነው እንላለን አይደል? አሻኢራ፣ ተብሊግ፣ ሱፊ እንዴት ብለው ነው ከጥንትና ከጧቷ ከአንዷ መንገድ ጋር አንድም የሆኑት? መንገዱ ስንት ነው ወደ አላህ የሚያደርሰው ንገሩኝ። መንገዱ ስንት ነው? አንድ። አንዱ ውስጥ ደግሞ የተለያዩ ስራዎች አሉ። ሰላት፣ ዘካ፣ ጾም ነው አይደለም? ከምን ይሏል ሲያጭበረብሩ ሰው እኮ የተለያየ ነገር ነው የሚገራለት፣ ሰላት የሚገራለት አለ። እና ሌላኛው ሰላት ትቶ ማለት ነው ዘካ ቢሰጥ ጀነት ይገባል እንዴ? የማይገኝ ነገር ሹብሃ ሊጥሉብህ ይሞክራሉ። ይኸው ዲኑ ምን ይላል? ወአነ ሃዳ ሲራጢ ሙስተቂመን ፈተቢኡህ ወላ ተተቢኡ አሱቡል። ረሱል ሰለላሁ ዐለይሂ ወሰለም ቀጥተኛ መስመርን አሰመሩ። ከዛ ምን አሉ? ሃዳ ሰቢሉላህ ይቺ ያላህ መንገድ ናት አሉ። በጎንና በጎንም መስመሮችን አሰመሩ። ምን አሉ? ኢነሃ አሱቡል አሉ። እነዚህም እኮ መንገዶች ናቸው አሉ። ስም አገናኛቸው አላገናኛቸው፣ የትኛውና የትኛው? የመጀመሪያውን መንገድ ነው። እነዚህም መንገዶች ናቸው። ስለዚህ የመጀመሪያዋ ሰለፊያ ትባላለች፣ የጥንት የጠዋቷ አህለል ሐዲስ አህለ ሱነቲ ወልጀማዓ ፊርቀቱ ናጂያ። እነዚህ ሁሉ የቀጥተኛው መንገድ ስም ነው። በጎንና በጎን ያሉትስ ሺአ በለው መንገድ ስቶ አላልሳተ፣ አህባሽ በለው፣ ሱፊ በለው፣ አሻኢራ በለው፣ ሙዕተዚላ በለው፣ ቀደርያ በለው። ወላ ተተቢኡ አስቡል አለናላህ። እነዚህም መንገዶች አትከተሏቸው። ለምን? ፈተፈረቀ ቢኩም አን ሰቢሊ፣ ከዚህ ከቀጥተኛው መንገዴ ይገነጥሏችኋል ያወጣችኋልና አለ። ትላንት ሱኒ የነበረ ሰው ዛሬ ኢኽዋኒ ቢሆን ምን ያጋጥመዋል? አንደኛ ሙብተዲ ይሆናል ነው አይደለም? ምን በማድረጉ ከቀጥተኛው መንገድ ዞረ። ከዛስ ቀጥተኛው መንገድ ላይ ያሉ ሰዎች ላይ ደግሞ ቀስት ይወረውራል። ዲንን የገነጠለው ማን ነው? ቢድአ ይዞ የመጣው ነው አይደለም? ቀጥ ያሉት እነማን ናቸው? በዛ በተነገሩት መንገድ ላይ የቆሙት ናቸው። እዚህ ጋር አንድ ሌላ ሹብሃ አለ። ቁጥር ግን ይሄ ነገር ስህተት ቢሆን ይሄ ሁሉ ሰው ይሰራል። አልሰማችሁ? ቁጥር የትም ቦታ ላይ ማስረጃ ሆኖ አያውቅም። ማስረጃው ምንድን ነው? ቁል ሁወላሁ አሐድ ከዓለም ግማሹ ማለት ነው። ኢሳ ያላህ ልጅ ነው ይላል አይልም እንዴ? ይሄ ሁሉ ቁጥር እያለ ስህተት ሊሆኑ ይችላሉ ብለን ብዥታ ውስጣችን እንከታለን? አንከትም። ለም የሊድ ወለም ይውለድ፣ አልወለደም አልተወለደም ብለን ይሄ ነው ኢማን ማለት በቃ። አለቅም፣ ጽና በያዝከው መገነቢ የሁሉ ቀላቢ ይባላል። ደግሞ ይኸውልህ እዚህ ጋር ሌላ በስቶብኛልና አያሌ ነገር ብዙ ነገር በስቶበታል ሰውየው። መሐመድ አወል የት ቲቪ አፍሪካ ላይ ሲቀርብ የነበረው ለምን ያቀርቡታል ብዬ ጠየቅኩኝ። የሆነው ምን አለኝ፣ ብዙ ሰው መንዙማ ስለሚያዳምጥ ይዘን ለማስተማር ነው አሉ።
ايه كباد يونه ادغا كهيد نو ادله نو ادله አንዲትን ሴት ለማግባባት ነው ብለ እሷን ወደ ዲል ለማምጣት ነው ብለ ከሷ ጋር ቁጭ ብለ ብታወራ ምን ያጋጥማል? አንተው ንገረኝ አደጋ ነው የሚያጋጥማ ይነገር። ይሄ ድምጹ የመጨረሻ ከባድ ድምጽ ያለው ሰው ነው። ስንት ሰዎችን ያደነዘዘ ነው። ሽርክ እንደሚልም ማንንም ያቀዋል። ለምን ጠራችሁት ሲባሉ በሱ ይዘናሉ። እንዲያው ማንን እንደያዘልንገራችሁ መሐመድ አወል ተላንትና ደህና ልቤ ነበራቸው ተውሂድ ወዳጅ የነበሩ እንዴ ቲቪ አፍሪካ ላይ ከቀረበማ ችግር የለውም ማለት ነው ብለው ተመልከት እናገኛለን ከሱፊዩ ሰውና አስተምራለን እንዳላሉ ጭራሽ ከተውሂድ ሰዎች ወስደው አሳልፈው ሰጡት ለዚህ አጥፊ። ምን ይላል በዛ ድምጹ ማለት ነው? ነገ መጠየቁ አይቀርም ካልተወበተ በስቶብኛልና አያሌ ነገር እኛ በጣም ብዙ ጉዳይ ሲበዛብን ወደ ማን ነው የምንሄደው? ሁሉ خلق ተሰብስቦ ሁሉም ጉዳዩን ቢያቀርብ ለማይከብደው አላህ ምን ይላል? اللهم رحمتك ارجو فلا تكلني الى نفسي طرفه عين واصلح لي شاني كله لا اله الا انت الله اذنتهن كجلاله እኔ ለነፍሴ ለቅጽበት ታክል እንኳን እንዳትተወኝ ሁለመናዬ አንድ ጉዳይ እንኳን አልቀረም ሚከብደው ይለማ አላህ ሁለመናዬን አግራልኝ ካንተ ውጭም በሐቅ የሚመለክ የለም። ኤውዚ ወደ ሽርክ ሲጣራ በስቶብኛልና አያሌ ነገር አቤት ብዬ ልጮህ እባሮቹ በረ ወደ ማን ነው የሚጮኸው? ነገርኛ አንተ ያላህ ባረ። ስለዚህ ቆሞ አሁን እኛ ያወራን በቃ ልዩነት አለን። ቀጥረኛ በሉን ሙናፊቅ በሉ የፈለጋችሁትን በሉ ከመሐመድ አወል ከናንተ ከጠበቃዎቹ ልዩነት አለ። አቤት በየልጩ ወባሮቹ በረ ሚጮህ ወደ አላህ ቆሮ። አሁን አንድ ሰው በአውቶቡስ ተራ በኩል ሲያልፍ መሐመድ አወል ራሱ ማለት ነው ቶ በአውቶቡስ ተራ በኩል እስቲ በግሩ ይሂድ ከዛ ይሄ ክፍለ ሀገር አውቶቡስ ላይ ገብርኤል ሆይ መንገዴን አደራ ላንተ ሰጥቻለሁ ቢሉ ምን ይላል? እሱ ራሱ አያፍርም ቶ አይኩፍር አይሽርክ ይላል። የሱ ምንን በለው ጅብሪል መጥራት ሽርክ ከሆነ ኩፍር ከሆነ አቤት ብዬ ልጩ ባሮቹ በራ አለ። ቀልቤን ወደሳቸው አድርጌ ሰንዘር አለ። ቀልባችን ወደ ማን ነው መሆን ያለበት? አይደለም ቀልባችን ሁለመናችን። አቤት ጮህኩባችሁ ጌቶቼ ዱስቱር አለ። ዱስቱር ማለት እጅ ግር ሰተናል በእናንተ ግር ገብተናል ማለት ነው። ተመልከት ሁለመናችን ልናሰግድ የሚገባው እኮ ለአላህ ከሙስጠፋ ይዤ እስከ አቡል በሸር ከነብዩ ሰለላሁ ዐለይሂ ወሰለም ጀምሮ እስከ አደም ድረስ አንቢያ ሙርሰልም አንድ እንኳን ሳይቀር ጠራቸው። ሰሙት አልሰሙትም እንዲያውም አሁን ከስሮ ይሁን አላቅም አያወጣም ያለው ተውበት ከሆነ በግልጽ ነው አይደል መናገር ያለበት ነው አይደለም? አሁን ሌሎቹ በለጡት መሰለኝ እነዚህ ጎረምሳዎቹ ፓንክ የሚቆረጡት ምናምን ማውጣት ደሞ ትቷል አንድ 3 አመት። አላህ በዚሁ ያስቀርለት ተውበቱን ግልጽ አድርጎ ደሞ ከዚህ በፊት የተናገርኩት ሁሉ ቅጥፈት ነው ሽርክ ነው አንቢያም ሙርሰልም አላህን እንጂ ሲጠሩ የነበረው ሌላን አልነበረም ብሎ ምን ያድርግ ግልጹን ይናገር። አስገራሚ ነው ቆይ አሁን እናንተው መስክሩ በአላህ ይሁንባችሁ መሐመድ አወልን ሰደብኩት ግዴላችሁም ሳትፈሩ ፍልፍት ንገሩኝ መሐመድ አወልን ሰደብኩት እሺ ለመሐመድ አወል ጥብቅና አትቆሙ ያልኳቸውን ሰዎች ሰደብኳቸው ምንድነው ያልኩት? محمد اول يا اللهن مبت نده لفطور يسطح نو ايه شرك نو حزب اتطمم اون لك عند زي سفر هايلنيا تاواقي يونه ليليت ليليت ييغبا بسوچ اطر ييغبا سو كوياو يسو قام ميلقم سو اج كفنج يازكوت لبلني لمثالي مسجد لاي قومي تتنققوت ين سويه ليليت ييغبا بيتاچو لاي قام ميسرقو اسو نو بل اسكي قرص يطبقو يمسلحال متو غنبارين نو ميسموت ነው አይደለም? ማሻአላ ሌቦችን ማጋለጥ ነው ይላል። የዲን ሌባዎችንስ? እሺ የዲን ሌባዎችንስ ዝምን በላቸው? ቆይ ዝምን በላቸው? ማን ይብሳል ከዲን ሌባና ከኪሳው ላቂ አሁን የጫማዬን የወሰደው ሰውዬ ምንድነው ቢያገኝ? ቢወስድ ጫማዬን ነው አይደለም? የዲኑስ ምን ነው የሚወስደው? መርካቶ አካባቢ ሱብሃንአላህ በተለይ ይሄ አንዋር የሴቶች ዙሪያ ምናምን እነ ፈድሉ የሚባሉ ሰዎች አሉ ሌሎችም ሰዎች አሉ ገበያ ጠፋ ይባላል። ስማልኝ ሰዎች እኮ ስራ ይሰሩ። ቆይ ከዚህ የበለጠ በደል ምን አለ?
ስራ ይሰሩ ገበያ የለም እሺ እንቃምበት ሱቁ ላይ ይባላል አልገባ ገበያ ተፋዛ ሱቅ እንቃምበት ይባላል ስለዚህ ሳይሰራ ዝም ብሎ ደሞ በነጻቂ ማhall እንዴ ሸክ ይደረጋል ፍየል ጠቦት ይሻላል ወይስ ጮማ ይባላል ሸክ ከቅቅል ከጥብስ ከቀየውጥ ይመጣላቸዋል ግጥ አርጎ ይበላል ሌቦች ናቸው አይደሉ እ ንግድ ፍቃድ የሌላቸው ሌቦች ናቸው አይደሉ ናቸው አይደሉ ሰው እኮ ስራ ሲበላሽበት ወንድሜ ሆይ አላህ ስራን ይክፈትልህ በቃ ስራ የሌለውን ሰው ጭራሽ ትበላበታለ ስራ እኮ የለው ይታዘንለታል እንርዳው ይባላል እንጂ ከዛስ ይቃማል ከዛስ በቃ አብሽር ዱአ ተደርጎበታል በቃ ተፈቷል የታሰረው ሁሉ ደሞ ማስደንገጫ አላቸው የሆነ ሰው ሲር ሰርቶብ ነበር በቃ ይዘነዋል ማን ይሰራው በዚህ ዘመን በቃ ሰዎችን ያጋጫ ያለው ነገር ራሱ ምንድነው ተሰራብ ገሊኔ ይሰራብ በቃ ሰው ይነገረው ነው የሚሰማው ለዚህ ተዳርገናል ማለት ነው ስለዚህ አላህ Subhanahu Wa Ta'ala እነዚህን ሁለት አስሎች አይተናል ጊዜ ካለ ደሞ እንጨምራለን አሁን ወንድም ኡስታዝ መሐመድ ሲራጅ ይመጣል ሌላ አርስት ይዞ ማለት ነው አላህ Subhanahu Wa Ta'ala ረደን ጀሚላን ወደ ዲናችን ይመልሰን ከገባንበትም ፈተና እሱ